አቤቱ አንተ ንጠራለም ነፍሴን ወደ አንተ አነሳለም ዝማት በለኝ ጮአለም ዝማት በለኝ ጮአለም። እግዚአብሔር መንፈስ ቅዱስ እሱ ራሱ እንዲያስተምረን አሁንም ቅዱስ ፈቃድ ይሁንልን። የጨለመውን አእምሯችን እንዲያበራልን ቃሉን ምስጢሩን እንዲገልጥልን አሁንም ቅዱስ ፈቃድ ይሁንልን። ዛሬ እንደ እግዚአብሔር ፈቃድ የምንማርበት የትምህርት ርዕስ ካለፈው የቀጠለ ነው። ቅዱስ ጋብቻና የመጀመሪያ ተአምር የሚል ነው። ቅዱስ ጋብቻና የመጀመሪያ ተአምር በተለይ ያላገባችሁና የቅዱስ ጋብቻ ፍላጎት ያላችሁ በዚህ ትምህርት ላይ ትኩረት ብታደርጉ መልካም ይሆናል። ያለፋችሁትም ያለፈው ስህተት ካለው አሁን በእግዚአብሔር ቃል ለማስተካከል ማዳመጡና ማስተዋሉ በጣም ግሩም ነው። የዲያብሎስን ስራ ለማፍረስ በስጋ የተገለጠ አምላክ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር ላይ ያደረገው አምላካዊ ድንቅ ስራ ሁሉ በመጽሐፍት ቢጻፍ ኖሮ ዓለም ራሱ ባልበቃም ነበር ሲል ዮሐንስ በወንጌሉ ጽፏል። የዮሐንስ ወንጌል ምዕራፍ 21 ቁጥር 25 እና አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ብንመለከት ይህን አምላካዊ ቃል እናገኛለን። በዘፍጥረት በኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ እንደተጻፈው ደግሞ የበረከት አምላክ ጌታችን ኢየሱስ ክርስቶስ በመጀመሪያ የሰው ልጆችን ሲፈጥር አምላካዊ በረከቱን ለሰው ልጆች የጀመረው በምንድነው? በቅዱስ ጋብቻ ሲሆን በአዲስ ኪዳንም እንደዚሁ መለኮታዊ ተአምሩን በመጀመሪያ የገለጠው በምን ቤት ነው? በሰርግ ቤት። መጀመሪያ አምላካዊ ተአምሩን ሲጀምር አምላካችን ኢየሱስ ክርስቶስ በዚህ ምድር በሰርግ ቤት ነው። ለዚህም ቅዱስ መጽሐፍ እንዲህ ይለናል። በሶስተኛው ቀን ይላል የእግዚአብሔር ቃል፣ በሶስተኛው ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም እኮ አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። እስካፋቸውም ሞሏቸው። አሁን ቀድታችሁ ስላሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 12። ጌታችን ይህን የመጀመሪያ ተአምር በሰርግ ቤት የገለጠው ጋብቻ ለማህበራዊ ኑሮ፣ ለህብረተሰብ ሰላም፣ ለመንፈሳዊ ህይወት፣ ለቤተ ክርስቲያን እድገት፣ በአጠቃላይ ለመልካም ነገሮች ሁሉ መሰረት ስለሆነ ነው። እግዚአብሔር ጋብቻን ከባረከ ልጆች ይባረካሉ። ልጆች ከተባረኩ የነሱ የሆነው ሁሉ ይባረካል። የነሱ የሆነው ሁሉ ከተባረከ ደግሞ አገርም ዓለምም ቤተ ክርስቲያንም ይባረካሉ። ያለ አንድ ምስጢር ያለ አንድ ነገር አምላካችን ኢየሱስ ክርስቶስ ተአምራቱን በሰርግ ቤት አላደረገም። እና እንግዲህ በጣም ደስ የሚለው አምላካችን ኢየሱስ ክርስቶስ ሁሉን ቻይ አምላክ መሆኑን ነው።
በችግር ጊዜ ደራሽ መሆኑን ነው። እነዚያ ሙሽሮች አፈሩ፣ ወላጆችም አፈሩ፣ ቤተ ዘመድም አፈረ። ለምን? ግብዣው መሃል ላይ ቅምጥል ሲል የቱን ያህል አስደንጋጭ እንደሆነ ሁላችሁም ታውቃላችሁ። ወላዲተ አምላክ ግን አፍረው እንዲሄዱም አልፈለገችም፣ ለመነችው። የስራ ጊዜው ባይደርስም አሳላፊዎቹን ምንድን አላችሁ እስኪ ንገሩኝ ሲላቸው 6 ጋኖች አሉን፣ ሌላ ምንም የለንም። ጥሩ፣ በ6 ጋኖች ውሃ ሙሉ። አሁን እንደሰማነው ነው ቃሉን፣ ውሃ ሙሉ። እንደታዘዙ ሞሉ። ኬሚካል አልጨመረም፣ አልተንቀሳቀሰም፣ ያደረገው ነገር የለም። ከተቀመጠበት ሆኖ በቃሉ ብቻ 6ቱን ታላላቅ የድንጋይ ጋን ወይም በ6 ጋኖች የሞላውን ውሃ ምን አደረገው? ወይን አደረገው። ቀመሱ አላቸው፣ ቀመሱ። አሳዳሪው ተደነቀ። በባህላችን ሰዎች መጀመሪያ ሞቅ ያለውን መጠጥ ይሰጣሉ። ከዚያ ሰው እየሰከረ ሲሄድ ጣዕሙንና ምኑንም ስለማያውቀው መናኛውን ይሰጣሉ። አንተ ግን የተለየ ሰው ነህ። መጀመሪያ መናኛውን፣ በኋላ ደግሞ መልካሙን። የት አገኘኸው አለ። አላወቀም ነበርና፣ እነዚያ ግን ያውቁ ነበር ይላል። ይህን አይተው ደቀ መዛሙርቱም በእውነት አምላክ እንደሆነ አመኑ ነው የሚለን። እዚህ ላይ ማስተዋል ያለብን ምስጢራዊ ትርጉሙን ነው። ሙሽሮች አዳምና ሔዋን ናቸው። አዳምና ሔዋን ክብራቸው ተቋርጦባቸው ነበር። አዳምና ሔዋን በኃጢአት አፍረው ይኖሩ ነበር። አዳምና ሔዋን ከሚወዷቸው መላእክት ተለይተው ይኖሩ ነበር። በአጠቃላይ በእግዚአብሔርና በእነሱ መካከል የነበረው የወይን ፍቅር ተቋርጦ ነበር ነበር እና ያን የወይን ፍቅር በሰዎችና በእግዚአብሔር ያለውን መልካም ግንኙነት እንደገና ለመለወጥ አምላካችን ኢየሱስ ክርስቶስ ያደረገው በጋን ውስጥ ያሉትን ውሃዎች በተአምር መለወጥ ሳይሆን ምንድን ነው ያደረገው? ሰውና እግዚአብሔር ለማስታረቅ፣ የአዳምና የልጆችን የኃጢአት ሀፍረት ሁሉ ለማስወገድ፣ በሰውና በእግዚአብሔር መካከል የነበረውን የወይን ፍቅር እንደገና እንዲቀጥል ለማድረግ ያደረገው ነገር ምንድን ነው? ራሱን መሰዋት ነው። ደሙን ነው ያፈሰሰልን፣ ስጋውን ነው የቆረሰልን። እና የእነዚህ ጋኖች ውሃ ወይን መሆኑ የወይኑ ምሳሌ የጌታ ስጋና ደም ነው። ትከታተሉኛላችሁ? የጌታ ስጋና ደም ነው። እነዚያ ሙሽሮች ከሀፍረት እንደዳኑ ሁሉ የገነት ሙሽሮች አዳምና ሔዋን እስከ ልጆቻቸው በክርስቶስ ወይን ደም ከሀፍረት ድነዋል፣ ድነናልና ነው። እና አምላካችን ኢየሱስ ክርስቶስ ዛሬም ነገሮችን ለመለወጥ ስራው ነው። ሰማይና ምድርን ያስገኘ እሱ ነው። የሚሳነው ነገር የለም። ሁሉንም መለወጥ ይችላል። ያልነበረውን እንዲኖር ማድረግ ይችላል። የነበረውን አለማድረግ ይችላል። ያልነበረውን ወይን አደረገ፣ ለወጠው። ዛሬም ይህ ቃሉ ታማኝ ነው። ይህ መለኮታዊ ስራው ታማኝ ነው። ይህን ቃል ታዲያ በፍጹም ልብ በማመን ዛሬም ባለም መልካም ነገራቸውን እንዲለውጥላቸው እንዲያሻሽልላቸው ጠይቀውት ክርስቶስን ያፈሩበት ጊዜ የለም። አባቶቻችን አላፈሩም። ዛሬም እሱን አምነው ለውጥን የጠየቁ ሁሉ፣ እሱን አምነው መሻሻልን የጠየቁ ሁሉ አላፈሩም። በቤተ ክርስቲያን ደረጃም ቢሆን በአገር ደረጃም ቢሆን በአገር ደረጃ በማህበራዊ ኑሮ ደረጃ ሰዎች እየኖርን በሄድን ቁጥር እያደግን በሄድን ቁጥር መሻሻልን እንፈልጋለን። እሱን ይዘን መሻሻልን ስንጠይቅ ያሻሽለዋል፣ ያሳምረዋል። በቤተ ክርስቲያንም እንደዚሁ ነው። እሱን ይዘን በፍቅር መሻሻልን ስንጠይቀው ያሳምረዋል፣ ቀድሞ ያስተካክለዋል። እሱ የሌለበት ለውጥ ግን ዋጋ ቢስ ነው። ለምሳሌ ያህል በሀገር ደረጃ ብንወስድ እሱ የሌለበት ለውጥ በሀገራችን ተካሂዷል። አገርን ለማሻሻል፣ ኢኮኖሚዋን ለማሳደግ፣ እውቀቱን ከፍ ለማድረግ፣ ሌሎች ከደረሱበት ለመድረስ ብዙ ሰዎች ተጨርሰዋል። ብዙ ደም ፈሷል። ብዙ ሰዎች ታስረዋል። ብዙ ሰዎች ተሰደዋል። ያልሆነ ነገር የለም። እግዚአብሔር ስላልነበረበት አሁንም ከሀፍረት አልዳንም።
እግዚአብሔር ስላልነበረበት ለውጡን ኢኮኖሚው ሊያርጋ አልቻለም ዕውቀቱ ሊያርጋ አልቻለም ማህበራዊ ኑሮ ሊያርጋ አልቻለም ማንኛውም ነገር ሊያርጋ አልቻለም ከእግዚአብሔር ስላልነበረ ለውጡ ከሰው ብቻ ስለሆነ እንግዲያውም አንድ ሰው ቢሆን ስንት ጊዜ አዋጅ ታውጆ ነበር በየወሩ ስንት ጊዜ አዋጅ ታውጆ ነበር በየአመቱ ስንት ጊዜ አዋጅ ታውጆ ነበር በየጊዜው ነገር ግን አልሰራም ለምን እግዚአብሔር ስላልነበረበት በቤተ ክርስቲያንም እንደዚሁ ነው ቤተ ክርስቲያናችን እስካሁን ድረስ የት ድረስ ነበር እግዚአብሔር ያለበት ለውጥ ቢሆን ኖሮ ነገር ግን ቤተ ክርስቲያናችን ብዙ ፓትርያርኮችን ለውጣለች አሁን እንግዲህ ትናንትና ነው ራሳችን የቻል ነው ፓትርያርክ የኢትዮጵያ ቤተ ክርስቲያን በፓትርያርክ ደረጃ ራሷን እንድትጅል የተወሰነው አሁን ነው በጃንሆይ ነው ከዚያ በፊት 1600 ዓመት ሙሉ ሲኖዶስም የለም ፓትርያርክም የለም ከግብጽ ነበር አንድ ጳጳስ እየተለመነም ይመጣው ታሪኩን ታውቁታላችሁ ግን የተሻለ እድገት ለማግኘት በአባቶቻችን ጥረት በእግዚአብሔር ፈቃድ መንበሩን ተረከብነው አላውቀበታል በኋላ ለውጥ ፈለግንና አሰርን ገደልንና ሌላ አስቀመጥ እግዚአብሔር ስላልነበረበት አልሰራ አሁንም ሌላው ሲሞት ደግሞ ሌላው ደግሞ ከሰው ተቀመጥ አልሰራ አሁንም ደግሞ ይሻላል ተውሎ ደግሞ አንዱን አባረን ደግሞ ሌላውን ሹም አልሆን ለምን ከእግዚአብሔር ስላልሆነ ከእግዚአብሔርማ ቢሆን ኖሮ ይህ ሁሉ የቤተ ክርስቲያን ብጥብጥ የለም ከእግዚአብሔር ቢሆንማ ኖሮ ይህ ሁሉ መከፋፈል የለም ከእግዚአብሔር ቢሆንማ ኖሮ ይህ ሁሉ በቤተ ክርስቲያን አንገትን የሚያስደፋ ነገር የለም ከእግዚአብሔር ቢሆንማ ኖሮ እኛ ኢትዮጵያውያን ክብራችንን ለማወቅ ፈረንጆች ስንት ማይል አቋርጠው የሚሄዱት ሊያዩን ታሪካችን ሊመረምሩ ስንት ጊዜ የሚናፍቁት እነሱ በእነሱ ፊት በቤተ ክርስቲያን በጽላትና በገንዘብ ተካስተን በፍርድ ቤት ባልቆምን ነበር ይህ አፍረት ነው ለኛ የቃና ዘገሊላ ሰርግ ሙሽሮች ካፍረት ይድኑ እኛ ግን አፍረናል ይህ ሁሉ ለምንድነው የሆነው ለውጣችን ሁሉ ከእግዚአብሔር ስላልነበረ እና አሁንም ማንኛውንም መንፈሳዊ ነገር ማንኛውንም ከኃጢአት በቀር ስጋዊም ቢሆን ማህበራዊ ኑሮም ቢሆን ለማሻሻል ስንፈልግ በብልጣብልጥነት ብቻ አይደለም ራቁቱን በሆነ ፖለቲካ ብቻ አይደለም በተለያየ ድርጅት ብዛት ብቻ አይደለም እግዚአብሔር እንዲለውጥን ነው መጠየቅ እግዚአብሔር ነገራችን እንዲለውጥ ወላዲተ አምላክን መጠየቅ ነው እንድታማልደን በጸሎቷ እንዲጠብቁን እንዲያማልዱን ቅዱሳን መላእክትን መጠየቅ ነው ሳናፍር በነቢያት ባህሪያት በጻድቃን በሰማያታት በቅዱሳን ሁሉ በእነሱ ጸሎት ስለነሱ ብለህ የሚለውን እንደ ታላቅ ኩራት አድርገን ማያዝ ነው እግዚአብሔር ነገራችን ሁሉ ከለወጠ ማለት ካሻሻለ እንሻሻላለን እናድጋለን እግዚአብሔር ካለወጠ ግን የኢኮኖሚው ስልጥም ቢቀየር የትምህርት አሰጣጡ ስልጥም ቢቀየር የመንግስት አስተዳደሩም ቢቀየር ጉልቻ መቀያየር ነው ዋጋ የለውም ኢትዮጵያውያን አሁን ገና ጥበቡን ያገኘነው ይመስለኛል ከሰው ምንም እንደማይገኝ ከሰው የሆነ ሁሉ ትርፍ እንደሌለው የኢትዮጵያ ህዝብ ተረድቷል ለዚህም ነው ዛሬ በኢትዮጵያ ምድር ይሄዳችሁ ራሁንም መለያየቱንም ስርውንም መነቃቀፉንም ችግሩንም እንደምንም ባለመቁጠር ዛሬ የኢትዮጵያ ህዝብ ምእመናን የሚገሰግሱት ወደ የት ነው ወደ ቤተ ክርስቲያን ከሰው ምንም እንደማይጠበቅ ከሰው የተገኘው እንደማይጠቅም ተረዱ ምእመናን ዛሬ የኢትዮጵያን ኦርቶዶክስ ቤተ ክርስቲያን በኢትዮጵያ ምድር ብታዩ ሄዳችሁም ያያችሁ ካላችሁ ምስክሮች ሁኑ አስተማሪ ኖሮ አይደለም ጦይ ቤተ ክርስቲያን አመራር ኖሮ አይደለም ወደ ቤተ ክርስቲያን ሲሄዱ የሚጥማቸው ነገር ኖሮ አይደለም በልዩ ልዩ ምክንያት ያውም እንዲባረሩ እየተደረገ እንዲበተኑ እየተደረገ ወደ ቤተ ክርስቲያን ኦርቶዶክስን ፈልገው ሲመጡ ልዩ ልዩ ስም እየተሰጣቸው ነገር ግን እግዚአብሔር መንፈስ ቅዱስ ስላልተለየን ቤተ ክርስቲያኗን ስላልተለያት ዛሬ ንብ ቀፎን እንደሚከብ የኢትዮጵያ ምእመናን ቤተ ክርስቲያኗን ከበዋል ማንን ለማግኘት በቃና ዘገሊላ የተገኘውን ኢየሱስ ክርስቶስን ለማግኘት እሱ ከተገኘ ምን ይሆናል ነገሮች ሁሉ ይቀየራሉ መለያየት ወደ አንድነት ይለወጣል ጠብ ወደ ፍቅር ይለወጣል ሁከት ወደ ሰላም ይለወጣል ትዕቢት ወደ ትህትና ይለወጣል
ኃጢአት ወደ ጽድቅ ይለወጣል። ባጠቃላይ ክፉ ነገር ወደ መልካም ነገር ይለወጣል። እና ነገ ለምናገኘው መልካም ነገር ምልክት ነው ብየንም አምነው እግዚአብሔርን የቀረቡ ሁሉ አያፍሩምና። ጥሩ ክቡር ጋብቻንና እውነተኛ ትዳርን በተመለከተ ከመጽሐፍ ቅዱስ የተሰጠውን ምክር ጥቂቶችን በመጥቀስ እናያለን። ጋብቻን በተመለከተ ምክንያቱም ርዕሳችን ስለ ጋብቻ ነው። አንደኛውን ጥቅስ እናያለን። መጋባት በሁሉ ዘንድ ክቡር ይላል። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹህ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ምን ያደርጋቸዋል? ይፈርድባቸዋል ይላል ዕብራውያን 13 ቁጥር 4። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹህ ይሁን ነው። መጋባት ክቡር የሚሆነው ምን ሲሆን ነው? በእምነት ሲሆን፣ በቤተ ክርስቲያን ሲሆን፣ በእግዚአብሔር ቃል ሲሆን፣ በጸሎት ሲሆን፣ በጾም ሲሆን። ሙሴ ጽላቱን የእግዚአብሔርን በረከት ለመቀበል 40 ቀንና 40 ሌሊት በሲና ተራራ እህል ውሃ ሳይቀምስ ጾመ ይላል። ስጋውን ገታው ይላል። ስጋውን ገሰጸው ይላል። የሚሰጠው ዘላቂ በረከት ስለሆነ ልክ እንደዚህ ከጋብቻ በፊት ሱባኤ፣ ከጋብቻ በፊት ጸሎት የሆነ እንደሆን ክብር ይኖረዋል። ከዚህም ጋር በተክሊል፣ ከዚህም ጋር በቅዱስ ቁርባን፣ ከዚህም ጋር በእውነተኛ ቃል ኪዳን የሆነ እንደሆነ ክቡር ነው። ንጹህም ይሁን ይላል። መኝታው ንጹህ ይሁን ይላል። አልጋው ንጹህ ይሁን ለማለት ብሎ አይደለም። በእርግጥ አንሶላውም፣ ብርድ ልብሱም፣ አልጋውም ንጹህ አይሁን ማለት አይደለም። ሆኖም ግን ይህ ትውልድ ለዚያ አንሶ አይደለም። መጽሐፍ ቅዱሱ ስለ ልብሱ ስለ አልጋው አይደለም የተጨነቀው። ንጹህ ይሁን መኝታው ንጹህ ይሁን ሲል ባልና ሚስት ወደ አልጋ ከመውጣታቸው በፊት ጸሎት ያስፈልጋል። የእግዚአብሔርን ፈቃድ መጠየቅ ያስፈልጋል። መኝታችን ባርክልን ማለት ያስፈልጋል። የሚወለደው ልጅ የተባረከ እንዲሆን፣ የሚወለደው ልጅ ንጹህ እንዲሆን፣ መኝታው ንጹህ ይሁን፣ ያለ ጭቅጭቅ ይሁን፣ ያለ ጠብ ይሁን፣ ያለ ጭንበቀል ይሁን፣ ያለ ክርክር ይሁን። ያለዚያ በአንድ አልጋ ሁለት ልብ ደግሞም ሰፋ ካለ በአንድ አልጋ አራት ልብ ሆኖ የተጸነሰው ስንስ የተወለደው ልጅ ለእግዚአብሔርም ለወላጆቹም ለራሱም አይጠቅምም። እና የእግዚአብሔር ቃል አስቀድሞ ጋብቻ ላይ ነው ትኩረት የሚያደርገው። ለምን? መሰረቱ ጋብቻ ላይ ስለሆነ። ስለዚህ አስቡበት ነው የሚለው እግዚአብሔር ቃል። ከዚያ ምንድን ነው የሚለው? ሁለተኛው ባል ለሚስቱ የሚገባትን ያደርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3 እስከ 6 ተመልከቱ የእግዚአብሔርን ቃል። ባል በገዛ ስጋው ላይ ምንም አይነት ስልጣን የለውም። ነው ስልጣን የማን ነው አለ እግዚአብሔር ቃል? የእሷ ነው። ሚስት በገዛ ስጋዋ ላይ ስልጣን የላትም። ስልጣን የማን ነው? የማን ነው ስልጣን? የባሏ ነው። እስከዚህ ድረስ ሀብትም ቢሆን የእሷ ሀብት የእሱ ነው፣ የእሱ ሀብት የእሷ ነው። ውበትም ቢሆን የእሱ ውበት የእሷ ነው፣ የእሷ ውበት የእሱ ነው። ጤንነትም ቢሆን የእሷ ጤንነት የእሱ ነው፣ የእሱ ጤንነት የእሷ ነው። ዘመድም ቢሆን የእሷ ዘመድ የእሱ ነው፣ የእሱ ዘመድ የእሷ ነው። ወላጆችም ቢሆኑ የእሷ ወላጆች የእሱ ናቸው፣ የእሱ ወላጆች ደግሞ የእሷ ናቸው። እውቀትም ቢሆን የእሷ የእሱ ነው፣ የእሱ የእሷ ነው። አንድ ናችሁ ነው የሚለው። ስለዚህ ባል የሚገባትን ያድርግላት ለሚስት፣ ሚስትም የሚገባውን መልካም ነገር ሁሉ ለባሏ ታድርግ ነው የሚለው የእግዚአብሔር ቃል። የእግዚአብሔር ቃል የሚለን ይህን ነው። ዛሬ ይህን ቃል በዓለም ተግባራዊ እያደረጉ አሉ። አባቶቻችን አድርገው ተሸልመውበት አልፈዋል። አሁንም የሚያደርጉ አሉ፣ የማያደርጉ አሉ። የእናንተ ከየትኛው ነው? የእናንተ ከየትኛው ነው? ራሳችሁ ነው የምታውቁ። ባል ለሚስት፣ ሚስት ለባል ብቻ አይደለም የሚገባውን ማድረግ ያለበት። አገርን የምንመራለን የሚሉ መሪዎች ካሉ ለህዝቡ የሚገባቸውን ማድረግ አለባቸው፣ ህዝቡም ለመሪዎች የሚገባቸውን ማድረግ አለባቸው።
በቤተ ክርስቲያን ደረጃ ቤተ ክርስቲያንን እንመራለን የሚሉ ካሉ ቤተ ክርስቲያንን የሚመሩ አባቶች ለምእመናን የሚገባቸውን ማድረግ አለባቸው። መምህራን ለተማሪዎች የሚገባውን፣ ተማሪዎች ለመምህራን የሚገባውን፣ ዳኞች ለተከሳሾች የሚገባውን፣ ተከሳሾችም ለዳኞች የሚገባውን፣ ወታደሮች ለሀገራቸው የሚገባቸውን፣ አገርም ለወታደሮች የሚገባቸውን፣ እያንዳንዱ አንዱ ለአንዱ የሚገባውን ያድርግ ነው የሚለው። ያ ሲሆን ነው ሰዎች እግዚአብሔርን ማመናቸው እውነትም ከእግዚአብሔር የተገኙ መሆናቸውን የሚያውቁት ያን ጊዜ ነው የሚለው። እና ለዚህ እግዚአብሔር ቃል ያስፈልጋል፣ እርዳታ ያስፈልጋል፣ የመንፈስ ቅዱስ እርዳታ ያስፈልጋል። ሶስተኛው ምንድነው የሚለው? ሚስትህ ባልንጀራህና የቃል ኪዳንህ ሚስት ሆና ሳለች እርሷን አታታልል። እርሷን ብታታልል ባንተና በልጅነት ሚስት መካከል እግዚአብሔር ምንድነው ይላል? መስክር ነው። ትንቢተ ሚልክያስ ምዕራፍ 2 ቁጥር 14 ሚስትህ ባልንጀራህና የልጅነት የቃል ኪዳን እህት ሆና ሳለች አታታላት። ባልሽንም እንደዚሁ አታታልዩ። አንዳችሁ አንዳችሁን የምታታልሉ ከሆነ ጠበቃ ማያስፈልግም፣ ምስክር ማያስፈልግም። ምስክሩ ማን ነው ይላል የእግዚአብሔር ቃል? እግዚአብሔር ነው። እግዚአብሔር ምስክር አያስፈልገው። ጨለማ ተለውሶ የተሰራውን ያያል። ጉድጓድ ውስጥ ተቀብረን ምን ሰራውን ያያል። ውቅያኖስ ውስጥ ሆነን ምን ሰራውን ያያል። አውሮፕላን ውስጥ ሆነን ምን ሰራውን ያያል። ቤት ዘግተን ምን ሰራውን ያያል። እንኳን በምድር ውጭ የሆነውን እንኳን በምድር አካል ያለውን በልቡናችን የምናስበውን ያውቃል። እግዚአብሔር ምስክር አያስፈልገው። እግዚአብሔር ራሱ ምስክር ነው። ስለዚህ እባካችሁ ባሎች ሚስቶቻችሁን አታታሉ፣ ሚስቶች ባሎቻችሁን አታታሉ። ይህን ቃል ተግባራዊ በማድረግ ቃሉን ፈርተው ባሎች ሚስቶቻቸውን ላለማታለል በጸሎት ውጊያ አድርገው፣ ሚስቶች ባሎቻቸውን ላለማታለል በጸሎት የሚመጣውን ፈተና ሁሉ ውጊያ አድርገው ድል ያለፉ አባቶቻችን ነበሩ። ታሪካቸው ተጽፏል። ዛሬም አሉ። እናንተ እስከ የትኛው ናችሁ? ይሄ የራሳችሁ ነው መልሱ። ምክንያቱም የእናንተ ልብ የሚያውቅ እግዚአብሔር ብቻ ነው። ባል እንኳን የሚስትን፣ ሚስት እንኳን የባልን ማወቅ አይቻልም። እግዚአብሔር ግን ያውቃል። ከየትኛው እንደሆናችሁ ራሳችሁ እንግዲህ ራሳችሁ መድቡ። ያልተስተካከለ ነገር ካለ አስተካክሉ። ወደፊት የምትጋቡትን ይሄን አስቡበት። ባሎች ሚስቶችን፣ ሚስቶች ባሎችን ማታለል ብቻ አይደለም። ስንት የአገር መሪዎች ህዝቦቻቸውን አታለሉ። ስልጣንን በጨበጡ ማግስት ይህን እናደርግልሃለን፣ ይህን እንፈጥርልሃለን፣ ጨረቃ ላይ እንፈጥርሃለን፣ መናን እንደ ሙሴ እናወርድልሃለን፣ ስንት ነገር ይሉትና ስልጣን ኮረቻዋ ላይ ቁጭ ሲሉ ህዝቡን የህዝቡን ደም እንደ ውሃ ያፈሳሉ። ህዝቡን እንደ ተንቀሳቃሽ እቃ ያያሉ። ስንቶች ሰዎችን አታለሉ። ስንቶች መሪዎች በተለይ በተለይ በኢትዮጵያ ምድር በእኛ እድሜ ያየናቸው ባለስልጣኖች ከቀበሌ ዳኛ ጀምሮ ስንቶች የኢትዮጵያን ህዝብ አታለሉት። በረሃ የነበሩትም ገበሬውን አይዞ ስልጣን ባገኘን ማግስት ነገ ጧት ምትሆነውን ታያለህ፣ መሬት ይመለስልሃል፣ ቤት ይመለስልሃል፣ ዳቦ ይትረፈረፍልሃል፣ ሰላም ይትረፈረፍልሃል። እንደ አውሮፓ እንደ አሜሪካ ባትሆን ምላሳችን እናሳያለን። ያን የውሃ ገበሬ እውነት እየመሰለው አሁን ያን ይከተላል፣ ደሙን ያፈሳል፣ ራሱን ያጣል፣ ልጁን ይገብራል። ያልሆነው የለም። የኢትዮጵያ ህዝብ ግን መሪዎች አታለሉ የኢትዮጵያን ህዝብ፣ ወታደሮችም አታለሉ የኢትዮጵያን ህዝብ፣ ምሁራንም አታለሉ የኢትዮጵያን ህዝብ። እነዚህ ብቻ መሰሏችሁ? በሃይማኖት ደረጃም እንደዚሁ ነው። ዲቁናውን ስንቀበል፣ ምንኩስናውን ስንቀበል፣ ቅስናውን ስንቀበል፣ ጵጵስናውን ሲቀበሉ፣ ፓትርያርክነቱን ሲቀበሉ ስንት ቃል ገብተን ነው? በሰው ፊት ስንት ቃል ተገብቶ ነው? ምናልባት ካህን ሲሾም፣ ጳጳስ ሲሾም፣ ፓትርያርክ ሲሾም ያያችሁ ካላችሁ የመጀመሪያ ቃል ኪዳኑ ምንድን ነው? ዘረኝነትን እዋጋለሁ፣ ወደ ወገን ወደ ዘመድ አላደላም ነው። በተለይ ምንኩስናው አብርሃም አገሩን ቤተሰቡን ዘመዱን ዘሩን ስቶ
ወደማያውቀው ምድር ሄዷል። እኔም እንደዚያ ነኝ ብለን ነው ቃል መንገበው። በምን ኩስ ነው በጎችን ግልገሎችን እንደሚገባቸው ጣቦቶችን እንደሚገባቸው ምእመናንን እንደሚገባቸው እናገለግላለን ብለን ሊቀ ካህናትነቱ ይሰጠናል፣ ዲቁናው ይሰጠናል፣ ቅስናው ይሰጠናል፣ ጵጵስናው ይሰጣል፣ ሌላውም ይሰጣል። ያ በተገኘ ማግስት ግን አታላይነት ብቅ ይላል። እስከ መቼው ድረስ መምህራን እንኳን ተማሪዎችን አታለሉ፣ ካድሬዎች እንኳን ሰዎችን የኢትዮጵያ ንዙ አታለሉ። እነዚህ ጨሶች የሚሏችሁ ውሸት ነው። ዓለም የተገኘችው ከረቀቀ ነገር ነው፣ ከእግዚአብሔር አይደለም። የሰው ልጆች እድገትም ቢሆን ከአውሬነት ነው ከብዙ ጊዜ በኋላ ወደዚህ የተቀየረው። ቤተ ክርስቲያን የአዳሪያን ማደንዘዣ ነው። መጽሐፍ ቅዱስ ማደንዛዥ ዕፅ ነው። ሃይማኖት አይጠቅማችሁም፣ ቤተ ክርስቲያን አያክረባችሁም። እንደ ጨቆነቻችሁ ላለመኖር ታገሉ አሉ። አታለሉት የኢትዮጵያ ህዝብ። ባዮማ ተታለለ ወጣቱ፣ በመኢሴማ ተታለሉ ሴቶቹ። ባይሴማ እንጂ በመኢሴማ ነው ተታለሉ ሰራተኞቹ። በመኢገማ ተታለሉ ካድሬዎቹ በነማን? በመኢገማ ተታለሉ ገበሬዎቹ በነማን? በካድሬዎች። ካድሬዎች ደግሞ በበላዮቻቸው ፈረንጆች። አንዱ አንዱን ማታለል በዛ ባለም። ስለዚህ አንዳችን አንዳችን እንዳናታልል፣ ለሚያታሉን ሰዎች ደግሞ ራሳችን አጋልጠን እንዳንሰጥ ምን መሆን አለብን? እንደ እባብ ብልህ፣ እንደ ርግብ የዋህ፣ በእግዚአብሔር ቃል እየታጠቅ ወገባችሁን በእግዚአብሔር ቃል ታጥቃችሁ ሁልጊዜ ለሚመጣባችሁ ጠላት የተዘጋጃችሁ ሁኑ። በመጣበት መልስ ለመመለስ ነው የሚለው እግዚአብሔር ቃል። እና እባካችሁ አንዳችን አንዳችን አናታልል። ሌላው አራተኛው ምንጭህ ብሩክ ይሁን ይላል። ምንጭህ ብሩክ ይሁን ከጉብዝና ሚስት ጋር ደስ ይበልህ። ምሳሌ 5:18 ምንጭህ ብሩክ ይሁን ስል ምንጭህ ብሩክ ይሁን ሲል የእግዚአብሔር ቃል ምን እንደሆነ ለእናንተ እተወዋለሁ። ስለዚህ ከጉብዝና ሚስት ጋር ደስ ይበልህ። ከቁንጅናሽ ከመጀመሪያ የልጅነት ባልሽ ጋር ደስ ይበላችሁ። ትመኙ አይጠቅምም። ዓለም እንደሆነ አትጠገብም። ዝሙቱ አይጠገብ፣ ፍቶቱ አይጠገብ፣ የዓለም ነገር አይጠገብ። አውቆ ካልተውት በቀር በምንም አይነት ዓይን አይጠግብም፣ ጆሮ አይጠግብም፣ ምኞት አይጠግብም፣ ስጋዊ ስራ አይጠግብም። ስለዚህ እባካችሁን የሚለው እግዚአብሔር ቃል ከመጀመሪያው ጋር ደስ ይበላችሁ። ወጣቶች ከጉብዝና እምነታችሁ ጋር ደስ ይበላችሁ። ከጉብዝና ቤተ ክርስቲያናችሁ ጋር ደስ ይበላችሁ። ከጉብዝና ስርዓታችሁ ጋር ደስ ይበላችሁ። ከጉብዝና ባህላችሁ ጋር ደስ ይበላችሁ። ጥሩ የልጅነት እምነታችሁ፣ ኢትዮጵያውያን የልጅነት እምነታችሁ፣ የልጅነት ቤተ ክርስቲያናችሁ፣ የልጅነት ስርዓታችሁ፣ የልጅነት መንፈሳዊ ጉዟችሁ፣ የመጀመሪያ ጥምቀታችሁ፣ የመጀመሪያ ቁርባናችሁ የት ነው? ንገሩኝ የት ነው? በየትኛው ቤተ ክርስቲያን? በካቶሊክ ነው? በፕሮቴስታንት ነው? በምንድን ነው? በልጅነታችን ክርስቶስን ያገኘ ነው። በማን ቤተ ክርስቲያን ነው? በኦርቶዶክሳዊ ተዋህዶ ቤተ ክርስቲያን። ስለዚህ በእሷ ደስ ይበላችሁ። ጉልቻ ቢቀያይሩት ወጥ አያጣፍጥም። ሸሚዝ ቢቀያየር ድፍን እንትን አያቃልም። ዋጋ የለውም። የመጀመሪያው እምነታችንን አጽንተን ብንይዝ ይላል የእግዚአብሔር ቃል ዕብራውያን 3:14 ላይ የመጀመሪያውን እምነታችንን፣ የመጀመሪያውን ባህላችንን፣ የመጀመሪያውን ስርዓታችንን፣ የመጀመሪያውን መንፈሳዊ ሀብታችን ያገኘነውን እሱን አጥብቀን ብንይዝ የክርስቶስ መንግስት ተካፋዮች ነን ይላል የእግዚአብሔር ቃል። ስለዚህ የመጀመሪያውን የሚሻል አምስተኛው ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና። ወደ ኤፌሶን ሰዎች ምዕራፍ 5:28 6 ልባም ሴት ለባሏ ዘውድ ናት፣ አሳፋሪ ሴት ግን በአጥንቱ ውስጥ እንደ ቅንቅን ናት። ልባም ሴት ለባሏ ዘውድ ናት፣ ለባሏ አክሊል ናት፣ ለባሏ ሞገስ ናት፣ ለባሏ ክብር ናት፣ ለባሏ ሀብት ናት፣ ለባሏ ሰላም ናት፣
ለባሏ ጸጋ ናት፣ ለባሏ ምግብ ናት፣ ለባሏ መጠጥ ናት፣ ለባሏ መልካም ልብስ ናት፣ ለባሏ ኑሮ ናት፣ ለባሏ ህይወት ናት። አዳም ለብእሲቱ ህይወቴ ይቤላ፣ አዳም ሚስት ሔዋንን ህይወቴን ይሽላት ነበር። ባልም እንደዚሁ። ታዲያ ምን ሲሆኑ ነው? ልባሞች ሲሆኑ። አሳፋሪ ባል ግን ለሚስቱ ምንድን ነው? ቅንቅን። አሳፋሪ ሚስት ለባሏ ምንድን ናት? ቅንቅን። ቅንቅን ማለት ምን ማለት ነው? አንድን እንጨት ውስጥ ለውስጥ ይወረብሩ ይወረብሩ ይወረብሩና መጨረሻ ላይ ንፋስ ወይ አንድ ነገር ነካ ሲያደርገው ይንኮታኮታል። ያ ግንድ ወይም ያ ታላቅ እንጨት ያን የሚያደርጉ ረቂቃን ነፍሳት ናቸው። ስለዚህ በሚስት መጥፎ ነገር የተወረወረ ባል፣ በባል መጥፎ ጠባይ የተወረወረች ሚስት፣ በባል መጥፎ ጠባይ የተበላሸ የሚስት ህይወት፣ በሚስት መጥፎ ጠባይ የተበላሸ የባል ህይወት። መከራ ሲመጣ አይችልም፣ ፈተና ሲመጣ አይችልም፣ መጸለይ አይችልም፣ መጾም አይችልም፣ ሰላም የለውም፣ ደስታ የለውም። አንድ ቀን አንድ ትንሽ ነገር ሲነካው እንደዚያ እንደሚኮታኮተው እንጨት ራሱን ያጠራል፣ ቶሎ ቤቱን ያፈርሰዋል፣ መጽናት አይችልም። ያ የሚሆነው ታዲያ አንዱ ለአንዱ ቅንቅን ሲሆን ነው። ላለመሆን ምን ያስፈልጋል? የእግዚአብሔር ቃል። ላለመሆን ምን ያስፈልጋል? እምነት። ላለመሆን ምን ያስፈልጋል? ጸሎት፣ ወደ ቤተ ክርስቲያን መገስገስ። ጥሩ። ሰባተኛው ምንድን ነው የሚለው? ሰባተኛው ብልሃተኛ ሴት ቤቷን ትሰራለች። ብልሃተኛ ሴት ቤቷን ትሰራለች። ምሳሌ 14 ቁጥር 4 ብልሃተኛ ሴት ቤቷን ትሰራለች ሲል ድንጋይ ታጠራቅማለች፣ ግንብ ትገነባለች፣ እንጨቱን ትጠርባለች፣ ክዳን ትከድናለች፣ ገጠር እንደሆን ጭቃውን አውክታ ትመርጋለች ማለት አይደለም። ብልሃተኛ ሴት ቤቷን ትሰራለች ማለት ቤቷን በመንፈሳዊ ሕይወት ትይዘዋለች፣ ቤቷን በትዕግስት ትይዘዋለች፣ ቤቷን በጸሎት ትይዘዋለች፣ ቤቷን በእግዚአብሔር ቃል ትይዘዋለች። ብልሃቱ ምንድን ነው? ባል የተበሳጨ እንደሆን በትዕግስት ትመልሰዋለች። ቤቱ ቆሽሿል ቢላት ታጸደዋለች። በሩ ለምን ተዘጋ ቢላት ትከፍተዋለች። ለምን ተከፈተ ቢላት ትዘጋዋለች። ለምን ወጡ አልጣመም ቢላት ታጣፍጠዋለች። ለምን እንጀራው ጥሩ አልሆነም ቢላት ታሳምረዋለች። ወንዱም እንደዚሁ የሚጠየቅበት ያ ነው። ቤትን መሰራት ማለት ወንዱ ሰዓቱ ነው ሲመጣ እሷ ምን ሆና ትቆያለች? እባካችሁችን መልሱልኝ። ወንዱ ሰዓቱ ነው ሲመጣ ከውጭ በሆነው ነገር ምን ሆና ትቆያለች? ውሃ ውሃ ሆና ትቆያለች። እንደዚህ ትልቅ እሳት ሲነሳ በአሜሪካን ሀገር ትልቁን እሳት እንደሚያጠፋ ውሃ ትንሽ አንደበት እሳት ናት ይላል የእግዚአብሔር ቃል። አንደበቱ እሳት ሆኖ ሲመጣ እሷ ውሃ ሆና ከቆየች፣ እሷ እሳት ሆና ስትመጣ እሱ ውሃ ሆኖ ከቆያት ቤት ተሰራ ማለት ያ ነው። ያለዚያ ግን ባል በሆነው ነገር እሳት ሆኖ ሲመጣ ሚስት ጭድ ጋዝና ነዳጅ ሆና ከቆየች ዋጋ የለውም። አንዳቸው ለአንዳቸው ጋዝ ጭድና ነዳጅ ከሆኑ መቀጣጠል ነው። ለጎረቤት ይተርፋል፣ ለቤት ለዘመድ አዝማዱ ይተርፋል፣ ለአገርም ጠንቅ ይሆናል፣ ለልጆችም ሀፍረትና ጉስቁልና ይሆናል። ስለዚህ ብልሃተኛ ሴት ቤቷን ትሰራለች ይችላል። ብልሃተኞች ለመሆን የእግዚአብሔርን መሳሪያ ያዙ። ያም የእግዚአብሔር መሳሪያ የእግዚአብሔር ቃል ነው። ጥሩ ነው፣ ጥሩ ነው የያዝ ነው። በዚህ ልበርታ ለማለት ነው። ጥሩ። ስምንተኛው ባሏ ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ምን ትሆናለች ይላል የእግዚአብሔር ቃል? ትመሰግናለች። ምሳሌ 31 ቁጥር 29 እስከ 31 ዘጠነኛው ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ምሳሌ 19 ቁጥር 14 ቤትና ባለጠግነት ከማን ይወረሳል? ከአባቶች ይወረሳሉ። ሀብት ከአባቶች ይወረሳል። እውነተኛ ሚስት ግን የምትገኘው ከማን ነው? ከእግዚአብሔር ነው። ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ ከወገን ይወረሳል። እውነተኛ ባል ግን አስተዋይ ባል ግን ከእግዚአብሔር ዘንድ ነው። ቤትና ባለጠግነት ከእግዚአብሔር ዘንድ ማለት ቤትና ባለጠግነት ከሰዎች ይወረሳሉ፣ እውነተኛ የአገር መሪ ግን ከእግዚአብሔር ዘንድ ነው። ቤትና ባለጠግነት ከምድር ይገኛል፣ እውነተኛ የሃይማኖት መሪ ግን ከእግዚአብሔር ዘንድ ነው። ሀብት በምድር ይገኛል፣ አስተዋይ እውቀት ግን ከእግዚአብሔር ዘንድ ነው። ቤትና ባለጠግነት ከእግዚአብሔር ዘንድ ይወረሳሉ፣
አስተዋይ የጉብዝና እድሜ ግን ከእግዚአብሔር ዘንድ ነው። አስተዋይ ጎረቤት ከእግዚአብሔር ዘንድ ነው። አስተዋይ ወታደር ከእግዚአብሔር ዘንድ ነው። አስተዋይ አስተማሪ ከእግዚአብሔር ዘንድ ነው። አስተዋይ አእምሮ ከእግዚአብሔር ዘንድ ነው። አስተዋይ ጉልበት ከእግዚአብሔር ዘንድ ነው። አስተዋይ ማህበራዊ ኑሮ ከእግዚአብሔር ዘንድ ነው። በምድሩም በሰማይም የሚጠቅመን መልካም ነገር ሁሉ ከእግዚአብሔር ስለሆነ ከሰው ምንም አንጠብቅ፣ ከእግዚአብሔር ምንጠብቅ ይሻላል። ለዚያ ታዲያ የሚያዘጋጀን የእግዚአብሔር ቃል ነው። ጥሩ አስረኛው ሚስት ያገኘ በረከትን አገኘ። ባልን ያገኘች በረከትን አገኘች፣ ከእግዚአብሔርም ሞገስን ታገኛለች። ሚስት ያገኘ በረከትን አገኘ፣ ከእግዚአብሔርም ሞገስን ያገኛል። ምሳሌ ምዕራፍ 18 ቁጥር 22 ሚስት ያገኘ መልካም ሚስትን ያገኘ በረከትን ከእግዚአብሔር እንዳገኘ ይቁጠረው ነው የሚለው። መልካም መሪዎችን ያገኘች ሀገር፣ መልካም ምሁራንን ያገኘች ሀገር፣ መልካም ሰራዊትን ያገኘች ሀገር፣ መልካም ዲያቆናትን ያገኘች ቤተ ክርስቲያን፣ መልካም ቀሳውስትን ያገኘች ቤተ ክርስቲያን፣ መልካም ጳጳሳትን ያገኘች ቤተ ክርስቲያን፣ መልካም ፓትርያርኮችን ያገኘች ቤተ ክርስቲያን፣ መልካም ታሪክን ያገኘች ሀገር ምን አግኝታለች ማለት ነው። እነዚህ ሁሉ ምን አግኝተዋል ማለት ነው? በረከት፣ በረከት። ታዲያ ይህ እንዲሆን ምን ያስፈልጋል? የእግዚአብሔር ቃል ያስፈልጋል። የመንፈስ ቅዱስ እርዳታ ያስፈልጋል። የእግዚአብሔር አስተማሪነት ያስፈልጋል። ልጆችሽ ከሰው ሳይሆን ከእግዚአብሔር የተማሩ ይሆናሉ ይላል። እባካቸው ከእግዚአብሔር እንማር። የመጨረሻው ምንድን ነው የሚለው? አስራ አንደኛው እግዚአብሔር ቤትን ካልሰራ ሰራተኞች ምን ይላሉ ይላል፣ በከንቱ ይደክማሉ። መዝሙር 126 ቁጥር 1 እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ቤትን ካልሰራ ባሎች በከንቱ ይደክማሉ፣ ሚስቶች በከንቱ ይደክማሉ፣ አማጮች በከንቱ ይደክማሉ፣ ካህናት በከንቱ እንደክማለን። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ስለዚህ እግዚአብሔር ቤታችሁን እንዲሰራ እባካችሁ በቃና ዘገሊላው ሰርግ ቀድሞ ክርስቶስ እንደተገኘ ተገኝልን በሉት። ወላዲተ አምላክ ድንግል ማርያምን ጋብዟት። ቅዱሳንን በረድኤት ጥሯቸው። ስለ ቅዱሳን ብለህ እባክህ በሉት። ዛሬ እኮ የዓለም ሰዎች ስለ ስልጣን ይጸልያሉ፣ ስለ እውቀት ይጸልያሉ፣ ስለ ሀብት ይጸልያሉ፣ ስለ ጤንነት ይጸልያሉ፣ ስለሚፈልጉት ምድራዊ ነገር ይጸልያሉ። ነገር ግን ስለ ትዳር የኋላ ኋላ ነው፣ ሊደርስ ሲል ነው። መሆን የለበትም፣ መጀመሪያ ነው። ክርስቶስ የሥራ መጀመሪያውን ትዳር ላይ እንዳደረገ ሁሉ ሴቶችም ገና አንገታችሁ ብቅ ሲል፣ ወንዶችም ገና አንገታችሁ ብቅ ሲል፣ ለአቅመ ሔዋን ለአቅመ አዳም ልትደርሱ ስትሉ አስቀድማችሁ ከወዲሁ እንደ ትምህርቱ፣ እንደ እውቀቱ፣ እንደ ማህበራዊ ኑሮው በምድር ጥቅም ልታገኙ እንደምትፈልጉት ሁሉ ስለ ትዳር ስትጸልዩ ኑሩ። የዕለት እንጀራችንን ስጠን ዛሬ ብላችሁ ስትጸልዩ በአቡነ ዘበሰማያት ሚስት ባልን ወይም ደግሞ ባል ሚስትን ያስቡ። ሚስት ለባል ባል ለሚስት የዕለት እንጀራዎች ናቸውና ነው የሚለው እግዚአብሔር ቃል። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር አገርን ካልጠበቀ ወታደሮች በከንቱ ይደክማሉ። እግዚአብሔር መንግስትን ካልባረከ መንግስታት በከንቱ ይደክማሉ። እግዚአብሔር ምእመናንን ካልባረከ ወንጌላውያን፣ ጳጳሳት፣ ቀሳውስት፣ ካህናት፣ ዲያቆናት በከንቱ ይደክማሉ። እግዚአብሔር ክህነትን፣ ቅስናን፣ ጵጵስናን፣ ዲቁናን ካልባረከ ምእመናን በከንቱ ይደክማሉ። እግዚአብሔር እውቀትን ካልባረከ ምሁራን በከንቱ ይደክማሉ። እግዚአብሔር ተማሪዎችን ካልባረከ መምህራን በከንቱ ይደክማሉ። እግዚአብሔር መምህራንን ካልባረከ ተማሪዎች በከንቱ ይደክማሉ። ስለዚህ እግዚአብሔር ያን ነገር እንዲባርክና እንዲሰራ አሳልፋቸው እባካችሁ ለእግዚአብሔር ስጡት ነው የሚል። እሱም ቢሆን እናንት ደካሞች ሸክም የከበደባችሁ ሁሉ እባካችሁ ወደ እኔ አምጡት። እኔ ምን ላድርገው አለ? ልሸከመው፣ እኔ አሳርፋችኋለሁ ነው የሚል። በእሱ ላይ እንጣለው። መቅድመ ህሱ መንግስቶ ወጽድቆ፣ አስቀድማችሁ መንግስቱንና ጽድቁን ፈልጉ። አስቀድማችሁ እግዚአብሔርን ፈልጉ። ለእናንተ የሚሆነውን እሱ ራሱ ያዘጋጅላችኋል። እናታችሁ ነው አባታችሁ ነውና ነው የሚለው እግዚአብሔር ቃል። አሁን እንግዲህ በዚህ ትምህርታችን ውስጥ ቅዱስ ጋብቻና የመጀመሪያ ተአምር በሚለው አብይ ርዕስ ውስጥ ድንግል ማርያም አንቺ ሴት ከአንቺ ጋር ምን አለኝ፣ የችግር ቀኖች ያጥራሉ የሚሉትን ንዑሳት ርዕሶች ቶሎ ቶሎ አይተን እንጨርሳለን። ጥሩ ድንግል ማርያም በቃና ዘገሊላው አስደናቂ ተአምር ውስጥ እመቤታችን ድንግል ማርያም
በአማላጅነት ድርሻዋ የታምራቱ ተሳታፊ ሆናለች። እንዲያውም የነገሩ መሰረት እሷ ናት ማለት ይቻላል። ይህ አስደናቂ ታምር የተደረገው በእሷና ተወዳዳሪ በሌለው እናታዊ ጥያቄዋ መሰረት ነውና፣ አንዳንድ ሰዎች በቃና ዘገሊላው ታምር ታሪክ ውስጥ በዮሐንስ ወንጌል ምዕራፍ 2 ቁጥር 4 ላይ ያለውን አንቺ ሴት ካንቺ ጋር ምን አለኝ ጊዜ ገና አልደረሰም እኮ የሚለውን በመጥቀስ የወይን ጠጅ አለቀባቸው እኮ ብላ አምላካዊ ስራውን እንዲሰራላቸው በጠየቀሽ ጊዜ ካንቺ ጋር ምን አለኝ ብሏታልና ድንግል ማርያም አታማልድም ይላሉ። ነገር ግን እንኳን ድንግል ማርያም፣ እንኳን ወላዲተ አምላክ፣ እንኳን ቅድስተ ቅዱሳን፣ እንኳን የመለኮት እናት፣ ሌሎች ቅዱሳንና ማለትም ሐዋርያት፣ ጻድቃን፣ ሰማዕታትና እንዲሁም እኛም ብንሆን አንዳችን ለአንዳችን ማማለድ እንደሚገባን መጽሐፍ ቅዱስ በትክክል ይናገራል። አንብባችሁ ለመረዳት ብትፈልጉ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 22፣ ኦሪት ዘፍጥረት ምዕራፍ 22 ቁጥር 6 እስከ 8፣ ኢዮብ መጽሐፈ ኢዮብ ማለት ነው ምዕራፍ 42 ከቁጥር 7 እስከ 10፣ ትንቢተ ኤርምያስ ምዕራፍ 42 ከቁጥር 1 እስከ 11 ያለውን ስንመለከት አንዱ ለአንዱ ማማለድ እንደሚገባው የእግዚአብሔር ሰዎች ለኛ ለኃጢአተኞች ማማለድ እንደሚገባቸውና በተግባር እንደፈጸሙት ነው የሚያስተምረን የእግዚአብሔር ቃል። ስለ አማላጅነት በሰፊው ስንማር እነዚህን ጥቅሶች በሌላ ጊዜ እናብራራቸዋለን። ለማለት የፈለኩት እንኳን ድንግል ማርያም እኔ ለእናንተ እናንተ ለእኔ አንዳችን ለአንዳችን እንድናማልድ እግዚአብሔር ፈቃዱ ነው። እሱ ጠፍቶት ሳይሆን ነጋሪ ፈልጎ ሳይሆን አንዳችን አንዳችንን ማሰባችንንና አንዳችን ለአንዳችን ራሳችንን ዝቅ ማድረጋችንን ሊያይ ይፈልጋል መለኮት። ለዚህ ነው አንዳችን ለአንዳችን እንድንማልድ የፈቀደው። ታዲያ በቃና ዘገሊላ ሰርግ የወይን ጠጅ ሲያልቅባቸው ኢየሱስ ክርስቶስ መለኮት ነው ይክበር ይመስገንና ጠፍቶት ነው እንዴ ድንግል ማርያም የነገረችው? ምክንያት አለው። ጥሩ፣ አንቺ ሴት ከአንቺ ጋር ምን አለኝ የሚለውንም እናያለን። ይህ ቃል ለመሆኑ ምን ማለት ነው? ይችን ይዘው ነው አንቺ ሴት ከአንቺ ጋር ምን አለኝ ብሏታል እና እሷ ልታማልደን አትችልም የሚሉት። አምላካችን ኢየሱስ ክርስቶስ በስጋ የተገለጠውና ሰው የሆነው በእስራኤል ምድር ነው። ስለዚህ የሚናገርበት የቋንቋ ስልት እንደነሱ ነው። በእነሱ አነጋገር አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም እኮ ማለት ከአንቺ ምን ጠብ አለኝ? ምን ቅራኔ አለኝ? ምን ቅሬታ አለኝ? በመካከላችን ምንም እንከን እንደሌለ አንቺ ታውቂያለሽ። ሆኖም ግን ያንቺን ጥያቄ ለመመለስና አምላካዊ ተአምራቴን ለመጀመር ጊዜ ገና ነው ማለት ነው። እግዚአብሔር ስራውን የሚሰራበት ጊዜና ሰዓት አለውና ምእመናን፣ መዝሙር 118 ቁጥር 126 የዮሐንስ ወንጌል ምዕራፍ 7 ቁጥር 6ን ስንመለከት እግዚአብሔር ስራውን የሚሰራው በዘመን በአመት በወር በቀን በሰዓት በደቂቃ በሰከንድ ከዚያም የበለጠ አቆጣጠር እንዳለ እሱ የሚያውቀው በዚያ ነው የሚሰራው። ጊዜው ሳይደርስ አንድም ስራ አይሰራም እግዚአብሔር። ስለዚህ ጊዜ ገና አልደረሰም ነው ያላት እንጂ እሷን መገሰጹ አይደለም። ከአንቺ ጋር ምን አለኝ የሚለው ቃል በመካከላችን ምን ጠብ አለ ለማለት እንደሆነ አንድ ምሳሌ እንጥቀስ። የእስራኤል አነጋገር የእስራኤል ሕዝብ የቋንቋ ስልት እንደሆነ ለማረጋገጥ አንድ ታሪክ እንጠቅሳለን። ነቢዩ ኤልያስ አንድ ልጅ ብቻ ወደ ነበረባት ወደ አንዲት ባልቴት ሴት ቤት ሄደ። ወደ ቤት ሲገባ የባልቴቷ ልጅ ወዲያውኑ ታሞ ሞተ። ኤልያስ ግን እግዚአብሔርን በመለመን የሞተውን ልጅ በጸሎት ምን አድርጎታል? አስነስቶታል። ይሁን እንጂ ኤልያስ ወደ ቤት እንደገባና ልጁ እንደሞተ ባልቴቷ ኤልያስን እንዲህ ስትል ተናግረው ነበር። ተመልከቱ ይህን ቃል፣ እንዲህ ነው የሚለው የመጽሐፍ ቅዱሱ ቃል። እርሷም ይላል የእግዚአብሔር ቃል፣ እርሷም ኤልያስን የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ? ኃጢአቴንስ ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ኤልያስም ነቢዩም ልጅሽን ስጭኝ አላት። ከሞትም አስነሳላት። ሴቲቱም ኤልያስን የእግዚአብሔር ሰው ሆይ የእግዚአብሔር ሰው እንደሆንህ የእግዚአብሔርም ቃል በአፍ እውነት እንደሆነ አሁን አወቅሁ አለችው።
አንደኛ ነገስት ምዕራፍ 17 ቁጥር 18 እንግዲህ በዚህ ምንባብ ውስጥ ሴቷ ኤልያስን የእግዚአብሔር ሰው ኤልያስ ሆይ ካንተ ጋር ምን አለኝ ስትለው ኤልያስን ከቤቴ ውጣልኝ ይታውቀኛል ይታውቀሃለሁ ካንተ ጋር ምን ግንኙነት አለኝ ማለት አይደለም አስተውል ምእመናን ነገር ግን ይህች ሴት ማለት የፈለገችው ኤልያስ ሆይ ምን አስቀየምሁ በመካከላችን ምን ጠብ ነበር እኔም አላውቀው ምን በደልሁ ማለቷ ነው ምክንያቱም ኤልያስ እንደገባ ልጇ ስለሞተና እንደሷ ማስተሳሰብ ኤልያስ ተቀይሞ በኤልያስ ምክንያት የሞተባት ስለመሰላት ነው ምእመናን በአገራችንም ቢሆን የዚህ አይነት የቋንቋ አነጋገር የተለመደ ነው ይሄው ማነጋገር ይሄው አንዳንድ ጊዜ በተመሳሳይ ሁኔታ እንዴ ካንተ ጋር ምን ጠብ አለኝ ለማለት እኔ ካንተ ጋር ምን አለኝ እንላለን አንልም እንዴ ጌታም የተጠቀመበት የቋንቋ ስልት ይሆኑ እባክተውኝ እኔ ካንተ ጋር ምን አለኝ ማለት ካንተ ጋር እኮ ጠብ የለኝም ካንተ ጋር እኮ እኔ ቅራኔ የለኝም ካንተ ጋር ምንም እኮ ችግር የለኝም ተወኝ እኔ ባንተ አይደለም እንላለን ጠብ በመካከላችን የለም ለማለት ለጠብም እንጠቀምበታለን ካንተ ጋር ምንም አይነት ግንኙነት የለንም እንላለን ግን በዚህ አይደለም ጌታ የተጠቀመበት አይደለም ካንቺ ጋር ምን አለኝ ሲል እንደዚህ ኤልያስን ካንተ ጋር ምን አለኝ እግዚአብሔር ሰው ኤልያስ ሆይ እንዳለችው እስራኤላዊት ሴት ነው ይህም ካንተ ጋር ምን ጠብ ነበረኝ አንተ እንደሞት ማለት አንተ እንደመጣ ልጅ ሞተ ብላ እንደተናገረችው ነው ይሄን ልናስተውል ይገባል ምእመናን ጥሩ የችግር ቀኖች ያጥራሉ ያልነውንም እናያለን እነዚያ ቀኖችስ ባያጥሩ ስጋ የለበሰ ሁሉ ባልዳነም ነበር ይላል እግዚአብሔር ቃል እነዚያ ክፉ ቀኖችስ ባያጥሩ ስጋ የለበሰ ሁሉ ባልዳነም ነበር ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ የማቴዎስ ወንጌል ምዕራፍ 24 ቁጥር 22 ኦሪት ዘዳግም ምዕራፍ 9 ቁጥር 3 እስከ 7 እግዚአብሔር አምላክ የእያንዳንዳችንን ችግር የሚያስወግድበት የእያንዳንዳችን ሸክም የአገርን ችግር የሚያስወግድበት የቤተ ክርስቲያንን ችግር የሚያስወግድበት የትዳርን ችግር የሚያስወግድበት የማህበራዊ ኑሮን የሚያስወግድበት ጊዜው ሳይደርስ አያደርገውም ነገር ግን ስለ ምርጦቹ ሲል የረዘመውን የችግር ጊዜ ያሳጥረዋል ይኸውም በቃና ዘገሊላ ሰርግ የምርጦቹ ምርጥ በሆነች በወላዲተ አምላክ በድንግል ማርያም ተረጋግጠዋል ጊዜ ገና አልደረሰም እያላት እንደማያሳፍራ ታውቃ አሳላፊዎቹን ሂዱ የሚላቸዋልና የሚላቸውን አድርጉ በማለት ያለ ጊዜው ስራ አሰርተዋለች ሰርጎኞችም ከአፍረት ድነዋል የድንግል ማርያምን አማላጅነት ከሌሎች ቅዱሳን ልዩ የሚያደርገውም ይኸው ነው ሌሎች ቅዱሳን ምንም እንኳ ቢያማልዱም የእግዚአብሔርን የሥራ ጊዜ ይጠብቃሉ ቅዱሳን መላእክት ቅዱሳን ነቢያት ቅዱሳን ሐዋርያት ቅዱሳን ጻድቃን ሌሎችም እውነተኞች አማኞች ክርስቲያኖች የአገርን ችግር የዓለምን ችግር የቤተ ክርስቲያንን ችግር የግል ሕይወትን ችግር እግዚአብሔር እንዲያቃልል በጠየቁት ጊዜ እግዚአብሔር ያን ችግር የሚያቃልልበት ጊዜ ስላለው ጊዜ ገና ነው ካላቸው ወደ ኋላ መመለስ ነው አይከራከሩም አይደፋፈሩም ድንግል ማርያምን ግን ጊዜ ገና አልደረሰም እባክሽ ተይኝ እያላት ያውም ቅር ይላታል ብሎ እናቴ ሆይ አንቺ ሴት በአንቺና በእኔ መካከል ጠብ እንደሌለ ታውቂያለሽ ከራስ ፈቃድ ይልቅ የእናትህን ፈቃድ አስቀድም እናትህንና አባትህን አክብር እናትህንና አባቱን የሰደበ ይሙት ከሁሉም በፊት ታላላቁን የሚያከብር ከፍ ከፍ ይላል እያልኩ እያስተማርኩ የትህትና ራስን የማዋረድ ሁሉ ምሳሌ ሆኜ በዚህ ምድር እየተመላለስ እያየሽኝ አንቺ የምትጠይቂኝን ጥያቄ ላለመመለስ የማስብ አይምሰልሽ ወይም አንቺን የማሳፍረሽ አይምሰልሽ አሁን ባላደርገው ቅር እንዳይልሽ ጠብ የለንም ታውቂያለሽ መጀመሪያ አሳምኑ ነው በኋላ ጊዜ ገና ነው አለት እሷ ግን በስጋ እናት ናትና ይታዘዛት ነበርና አሳላፊዎችን ምንድን ያለቻቸው ኑና ሂዱ ወደሱ ሂዱ
ለምን ነው ሂዱ ያለች? ጊዜ የገና ነው ሲል ዝም ማለት ነበረባት። ዝም አላለችም። አሳላፊዎቹን ጠርታ ሂዱ አለች። እንደማያሳፍራት ስለምታውቅ ሄዱ። ምን ታዘዛሉ? ቀድም እንደሰማነው ነው። ምን አላችሁ አላችሁ? እሱ ስድስት የድንጋይ ጋኖች ውሃ ሙሏቸው አለ። ውሃውን ወይን አደረገው። አስደሰታት። ሙሽሮችን አስደሰተ። የእሷ አማላጅነት የእሷ ክብር፣ የእሷ አማላጅነት፣ የእሷ ጥያቄ፣ የእሷ ጸሎት፣ የእሷ እናት ከሁሉም ቅዱሳን በላይ መሆኑን አረጋገጠ። እኛ የምናውቀው ይሄን ነው እንጂ ክርስቶስ እናቱን ገላምጧል አንልም። ታዲያ ክርስቶስ እናቱን አንቺ ሴት ከአንቺ ጋር ምን አለኝ ዘወር በይ የሚል ከሆነማ አሜሪካን የተወለዱ ልጆች የአሜሪካ ልጆች 911 ደውለው ወላጆቻቸውን ማሳሰራቸው፣ አሳዳጊ የበደላቸው ልጆች ወላጆቻቸውን ማዋረዳቸው፣ ወላጆቻቸውን መሳደባቸው፣ ለታላላቆች አለመታዘዛቸው እንግዲያውማ ጥፋት አይደለም? እሱ ምሳሌ ሆኗቸው አለ። ስለዚህ ከመተርጎም በፊት ማስተዋል ያስፈልጋል። ለዚህ ነው ሰሎሞን በአንደኛ ነገሥት ምዕራፍ 3 ውስጥ እግዚአብሔር በራእይ ተገልጦ ምን ላድርግልህ አለው። ምን ላድርግልህ? በዚህ ሰፊ ሕዝብ ላይ ዙፋን ላይ እንድትቀመጥ አድርጌሃለሁ። ምን ላድርግልህ አለው። እስኪ ዙፋን ላይ የተቀመጠ ሰው ሕዝቡን አረድልኝ፣ አንቀጥቅጥልኝ፣ ሰላምን ስጠኝ፣ ግርማ ሞገስን ስጠኝ፣ ሰራዊቴን መሳሪያዬን አበርተው፣ ስልጣኔን ባርከው፣ የስልጣን እድሜን አርዝም ነበር ማለት የሚገባው። ሰሎሞን ግን ምንድን ነበር ያለው? ትዝ ይላችኋል? ንገሩኝ እባካችሁ ይችን ቃል። የማይገባኝን ይህን ዙፋን ሰጥተኸኛልና እንደ ልቤ ያለ ሰው ብለህ የመሰከርክለት የዳዊቱን ዙፋን ለእኔ ሰጥተሃልና ከሁሉም በፊት የምለምንህ ማስተዋልን ስጠኝ፣ ፍርድ እንዳላጓድል፣ ህዝብህ እንዳይቀየም፣ አንተም እንዳታዝን ማስተዋልን ስጠኝ ነው። መጽሐፍ ቅዱሱን ከማንበባችን በፊት ማስተዋልን ስጠን ብለን ልንጸልይ ይገባል። መጽሐፍ ቅዱስን እንደፈለግን ምን ተረጉመውም አይደለም። መንፈስ ቅዱስ ካልተረጎመልን በቀር አባቶቻችን ካልነገሩን በቀር በተለይ እኛ ኢትዮጵያውያን አይሆንልንም። መጽሐፍ ቅዱስን እንደ ፍርኖ ደርሰን አንቆርሰውም። የእግዚአብሔርን ፈቃድ እንጠይቃለን፣ አባቶቻችን እንጠይቃለን። ለዚህም በሐዋርያት ሥራ ምዕራፍ 8 ውስጥ ያ ኢትዮጵያዊ ጃንደረባ በዓለም ላሉ ክርስቲያኖች የኢትዮጵያውያን ጠባይ ምን እንደሆነ ምስክር ሆኖናል። ያም ምንድን ነው? ኢየሩሳሌም ሰግዶ ሊመለስ ሲል መንፈስ ቅዱስ ፊልጶስን ወደ ኢትዮጵያዊ ጃንደረባ ሂድ ብሎት ጃንደረባው በሰረገላ ላይ የኢትዮጵያዊ ጃንደረባ ተቀምጦ ሲያገኘው ካጠገቡ ቁጭ ሲል አንድ ኢትዮጵያዊ ያ ጃንደረባ ያ ኢትዮጵያዊ የኢትዮጵያን ሕዝብ ወክሎ ኢየሩሳሌም ቤተ መቅደስ ለእግዚአብሔር ስም ሰግዶ እግዚአብሔርን አክብሮ ለመመለስ የሄደ ኢትዮጵያዊ ሰረገላው ላይ ከፊልጶስ አጠገብ ሲያነብ የነበረው መጽሐፍ ነበረ። ያ ምንድን ነው ንገሩኝ እስኪ። ትንቢተ ኢሳይያስ ምዕራፍ 53 ስለ ክርስቶስ መከራ፣ ስለ ክርስቶስ ደም መፍሰስ፣ በክርስቶስ ደም ዓለም ስለ መዳኑ ያነብ ነበር ኢትዮጵያዊ ጃንደረባ። ያውቃል፣ የሚያውቀውን ያህል ያውቃል። ኢትዮጵያን ወክሎ ያ ኢትዮጵያዊ ፊልጶስ ምንድን ነው ያለው? የምታነበውን ታውቀዋለህን? የምታነበውን ታስተውለዋለህን ሲለው ኢትዮጵያዊው እኛን ወክሎ ዲያቆናትን ወክሎ ቀሳውስትን ወክሎ ጳጳሳትን ወክሎ መነኮሳትን ወክሎ ወጣቶችን ወክሎ እናቶችን ወክሎ አባቶችን ወክሎ ምዕመናንን ወክሎ ምንድን ነው የሰጠው መልስ? የኢትዮጵያን ቤተ ክርስቲያን ወክሎ የሰጠው መልስ ምንድን ነው? የሚተረጉምልኝ ሳይኖር ላውቀው አልችልም። የሚተረጉምልኝ አባት ያስፈልገኛል። የሚተረጉምልኝ ሌላ ሰው ያስፈልገኛል። ያም ከእግዚአብሔር የተገለጠለት እውነተኛ የሃይማኖት አባት ሊተረጉምልኝ ያስፈልገኛል። ይህ ነው ከአባቶቻችን የተረከብ ነው። ከኢትዮጵያዊ ጃንደረባ መጀመሪያ ክርስቶስን ካመጣው ኢትዮጵያዊ የተረከብ ነው። ይህን ነው አባቶችን መጠየቅ፣ ሌሎችን መጠየቅ፣ እንደ ዘለን የመንፈስ ቅዱስን ስራ አለማበላሸት፣ የመጽሐፍ ቅዱስን ትርጉም አለማጣመም። ለነገሩማ እኮ ትንቢቱ ተነግሯል። በመጨረሻው ዘመን እንደ ራሳቸው ፈቃድ አጣመው የሚተረጉሙ ብልጣብልጦች ይነሳሉ። አትከተሏቸው። እስኪ ይታያችሁ፣ በእውነት አስተውሉት። ኢየሱስ ክርስቶስ ድንግል ማርያምን እንዲኸው አንቺ ሴት ከአንቺ ጋር ምን አለ ዘወር በይ ብሎ የሚገላምጣት ይመስላችኋል? ስለዚህ አደራችሁ፣ እኛ ኢትዮጵያውያን ያገኘነው ከመጽሐፍ ቅዱስ
ማስተዋልን ስጠኝ ማለት ነው። ተርጉሙልን ማለት ነው። አስተምሩን ማለት ነው። አባቶቻችንን ጠይቅ ከመንፈስ ቅዱስ እንረዳ። ተሎ ፈጥነን ሰው የነገረንን ይዘን አንሸከም። ሰው የነገረንን ይዘን አንሳሳት። በርግጥ ወላዲተ አምላክ ድንግል ማርያም እንደሆነች እኛ አክብረናት አትከብርም። በመለኮት የከበረች እመቤት ናት። ሰዎች ሰደባት፣ ሰዎች አዋርደዋት አትዋረድም። በመለኮት የከበረች እመቤት ናት። አንቲ ታብይ እምሰማይ፣ አንቺ እኮ ከሰማይ ትበልጫለሽ። አንቲ ታብይ እምኪሩቤል ወእምሱራፌል፣ ይእቲ ታብይ እምግርማ ሱራፌል። አንቺ እኮ ከኪሩቤል ከሱራፌል ትበልጫለሽ። ኪሩቤል ሱራፌል መላእክት የእግዚአብሔርን ዙፋኑን ነው የተሸከሙ። እሱን አላዩትም፣ እሱን አልነኩትም፣ እሱን አልዳሰሱትም። አንቺ ግን ስመሽዋል፣ አንቺ ግን ዳሰሽዋል፣ አንቺ ግን ዙፋኑን ሳይሆን ራሱን ተሸክመሽዋል። ከእሱ ትበልጫለሽ ነው። እኛ አማልጅን ስላልናት ሌሎች ደግሞ ስላላሏት አማላጅነቷን አትተውም። ምክንያቱም ጠላትህንም ውደድ ይላል እግዚአብሔር። እሷ ለእስላሙም ለሚሰድባትም ለማይሰድባትም ለሚያከብራትም ለማያከብራትም ሰው ለሆነ ሁሉ ትጸልያለች። እንኳን እሷ እውነተኛ ክርስቲያን እንደዚህ ሆኖ እና እግዚአብሔር አምላክ እንደ ቃና ዘገሊላው የሰርግ ውሃ ወደ ወይን በተአምር እንደለወጠው አሁንም ቤተ ክርስቲያናችን እኛን ወደ መልካም ነገር እንዲለውጥን ከማወቅ ወደ አለማወቅ፣ ከክፋት ወደ መልካም፣ ከኃጢአት ወደ ጽድቅ እንዲለውጠን ቅዱስ ፈቃዱ ይሆንልን። እግዚአብሔር የተመሰገነ ይሁን። አቤቱ ምሕረት በኔ ላይ ይሁን፣ ተጨነቅኩ ኢየሱስ ስጠኝ ሰላምን። ከክፉ እንድሸሽ አርቀኝ እኔን፣ በጎ እንድሰራ ምራኝ መንገዱን። ጊዜ ወዳንተ መምጫዬ ለንሳብከ አቤቱ ጌታዬ፣ አቤቱ ጌታዬ። ሕይወት ሞት እለት መኖራቸውን ባምን ኃጢአት ውድቀት ጥፋት ተዘናጋኝ ስሬት እንደማገኝ ተስፋ ቢኖረኝም
ትምክህቴ አንተ ነህ በሌላ አልመካም ጊዜ እስኪደርስ ወደ አንተ መምጫዬ ለንሳብካም አቤቱ ጌታዬ አቤቱ ጌታዬ የበደል የበዛቱ የሚያስከፋም ቢሆን በስጋ በደም ተባጥያትን ወደ አንተ እመጣለሁ አደራ ነፍሴን በሰማያዊ ቤት አኑር ሕይወቴን ጊዜ እስኪደርስ ወደ አንተ መምጫዬ ለንሳብካ አቤቱ ጌታዬ አቤቱ ጌታዬ